ሰላም ጤና ይስጥልን የተከበራችሁ የሆሳና ሊንክ ተመልካቾቻችን፣ መደመጥ ያለባችሁን መረጃዎች ይዘን ወደ እናንተ መጥተናል። እነሆ ዛሬ ከምናስደምጣቸው መረጃዎች አንድ አሳዛኝና አስደንጋጭ መረጃም አለ። ብዙዎቻችሁ ታውቁታላችሁ። ገና በለጋነት እድሜ ወይም ብላቴና ሆኖ ነበር ጪልዊንስ ገለቲ ኒዋኢና ከህፃናት ምስጋና ለእግዚአብሔር በሚል መዝሙር ብዙዎቻችንን ያስደመመው። ማስደመም ብቻ አይደለም፣ በዚህ መዝሙር ብዙዎቻችን ተባርከን ነበር። ዘማሪ በድሩ ኑርዬ ልጁን በሞት ማጣቱን ሰሞኑኑ በሶሻል ሚዲያ አሳውቆ ነበር። እስከ ፕሮግራሙ ማብቂያ ከሆሳና ሊንክ ጋር አብሮነታችሁን ካረጋችሁ ከበድሩ ኑርዬ ጋር ያደረግነውን የስልክ ቆይታ የምናስደምጣችሁ ነው የሚሆነው። ያላችሁት በእናንተው ምርጫ በሆነው በሆሳና ሊንክ ነው። ሆሳና ሊንክ ምርጫችን። ዛሬ ለእናንተ የምናስደምጣችሁ መረጃ ይህ ብቻ አይደለም። መቀመጫውን ደቡብ አፍሪካ ያደረገው ታሪኩ ታምሬና ተወዳጁ ዘማሪ ተስፋዬ ግርማ ነቢይ ጆጭሮ ሆሳና ከተማ ላይ በሸምበለላ ሆቴል ሊያዘጋጅ ያሰበውን ፕሮግራም በተመለከተ በሶሻል ሚዲያ ማለትም በፌስቡክ ገጻቸው ሀሳባቸውን አስፍረዋል። ከእኛ ጋር አሁንም እስከ ፕሮግራሙ ማብቂያ አብራችሁ የምትቆዩ ከሆነ ይህንና መደመጥ ያለባችሁ መረጃዎች የምትሰሙት ነው የሚሆነው። ከመረጃዎቹ ጋር ተከተል ማንን ላስከተል ነኝ። ለሆሳና ሊንክም አዲስ ከሆናችሁ ላይክ፣ ሼር፣ ሳብስክራይብ ማድረጋችሁን እንዳትረሱ። አብራችሁን ቆዩ። ተወዳጁ የሀዲሳ ዘማሪ ተስፋዬ ግርማ ከሁሉ በማስቀደም እንዲህ በማለት ነበረ ሀሳቡን ማስፈር የጀመረው። ሆሳና የእውነተኛ የወንጌል አማኞች ከተማ እንጂ የሐሰተኛ ነቢያቶች መሰብሰቢያ ወይም አዳራሽ አይደለችም። አንድ ሰው 3000፣ 10000 እና 50000 ከዛ በላይ የኔን አገልግሎት ለመካፈል ከፈለገ ይክፈል ወይም ትኬቱን አስቀድሞ ያዝ የሚል ከሆነ አስቡት። ለ12 ዓመታት ደም ሲፈሳት የነበረችው ሴት በዚህ በጆጭሮ አገልግሎት ማን ትኬት ሊገዛላት ይችላል? በማለት ነበረ ሀሳቡን ማስፈር የጀመረው። የተከበራችሁ የሆሳና ሊንክ ተመልካቾቻችን፣ ሌላው ደግሞ በቤተ መቅደስ ደጃፍ ወይም መልካም በሚሉት ስፍራ ተቀምጦ ለነበረው ሰው ጴጥሮስና ዮሐንስ ምን አስከፈሉ? በኢየሱስ ስም ተነሳና ተመላለስ ከማለት ውጪ። አሁን ደግሞ ሐሰት አስተማሪዎች ደህንነት እንኳ በቅጡ ያልተማሩ ከእግዚአብሔር ክብር ይልቅ የራሳቸውን ስምና ክብር የሚያስጠብቁ ሐሰተኛ አገልጋዮች ወይም ሐሰተኛ ነቢያቶች በሀገራችን ሞልተዋል። ወደ ሆሳናም እየጎረፉ ያሉት እነማን ናቸው? በሆሳናና አካባቢ የምትገኙ የወንጌል አማኞች እባካችሁ ከሐሰተኛ ነቢያቶች፣ ከሐሰተኛ አገልጋዮች ራሳችሁን ጠብቁ። ነገር ግን እነሱን አጅቦ የሚመጡት የሆሳና ተወላጆች እነማን እንደሆኑ መታወቅም መፈተሽም አለባቸው። ከአባቶቻችን የእውነትን ወንጌል የተቀበላችሁ የሆሳና አገልጋዮች፣ በተጨማሪም የአብያታ መሪዎች እባካችሁ ይህንን ድርጊት አስቆሙ፣ በማለት ነበረ ተወዳጁ የሀዲሳ ዘማሪ የሆነው ተስፋዬ ግርማ ሀሳቡን ያሰፈረው። ሌላም አለ፣ አብራችሁን ቆዩ። ያላችሁት በእናንተው ምርጫ በሆነው በሆሳና ሊንክ ነው። ሆሳና ሊንክ ምርጫችን። አሁን ደግሞ መቀመጫውን ደቡብ አፍሪካ አድርጎ ሀሳቡን ያሰፈረው ታሪኩ ታምሬ ያስቀመጠውን መልእክት ወደ እናንተ እንደሚከተለው የምናቀርብ ነው የሚሆነው። አሁንም ከኛ ጋር አብራችሁ እንድትቆዩ በአክብሮት እንጠይቃለን። የተከበራችሁ የሆሳና አብያተ ክርስቲያናት መሪዎች፣ እናንተ ለወንጌል እውነት ያላችሁ ነገር በጣም የሚያስደንቅ ነው። ከዚህ በፊትም ነቢይ ነን ባዮች ወደ ሆሳና በመጡት ጊዜ እንዳይመጡ ለማድረግ ያደረጋችሁት ነገርና አብያተ ክርስቲያናት ስር ያሉ አገልጋዮች በእነሱ መድረክ እንዳይገኙ ያደረጋችሁት ነገር፣ እንዲሁም በየአጥቢያ ለሚመኑ የሰጣችሁት
ማስጠንቀቂያ የሚደነቅ ነው። እግዚአብሔር ይባርካችሁ የተከበራችሁ የህዝብ መሪዎች፣ የህዝብ አገልጋዮች። አሁን ከስር የምትመለከቱት አይን አውጣ ዘራፊ በወንጌል ስም ሊዘርፍ ወደ ከተማችን ሆሳና እየመጣ ነው። ምናልባትም ለምንድን ነው የሚመጣው የሚል ሰው ካለ በዚህ ጉዳይ ከአንዲት ከተወደደች ዘማሪት ጋር በዚህ ጉዳይ እያወራን እንዲህ ነው ያለችው። ሰው ወደ እነሱ መሄድ ሲቀንስ ወደ ሰው እየመጡ ነው። በጣም ልቤን የነካ ንግግር ነው። ወደ እነሱ ሄዶ የሚሰጥ ሰው ሲጠፋ ወደ ሰው መጥቶ ሊዘርፉ ነው። የተወደዳችሁ መሪዎች፣ ይህ አጭበርባሪ ለማጭበርበር ያዘጋጀው የሸምበለላ ሆቴል ነው። ይህ ሆቴል የህዝብን የሚያገለግል እንጂ ህዝቡን የሚዘርፍ መሆን የለበትም። ስለዚህ ይህን አጭበርባሪ በህዝብ መገልገያ ሆቴል ህዝብ እንዳይዘርፍ በህግ መንገድ ቢሆንም ከዚህ በላይ በተጠቀሰው ሆቴልም ሆነ በሌላ ቦታ ይህንን የተጋለጠ በወንጌል ስም ዝርፊያ እንድታስቆሙ እንጠይቃለን። የተወደዳችሁ በሆሳና ዙሪያ ያላችሁ በተለያዩ በጸጋ ስጦታ የምታገለግሉ አገልጋዮች ስለ እናንተ እግዚአብሔርን አመሰግናለሁ። እናንተም ተባረኩ። ብዙዎቻችሁ ለእውነተኛ ወንጌል ያላችሁ ቅንነት የሚገርም ነው። ስለ ግለሰቡ አንዳንድ ማብራሪያ መስጠት ካስፈለገ ይህ ግለሰብ ራሱን እኔ የቡሽሪ መንፈሳዊ ልጅ ነኝ የሚል ሲሆን፣ ቡሽሪ ስማን ነው። ቡሽሪ ማለት በደቡብ አፍሪካ ብዙ ተከታዮች የነበሩና በዝርፊያ ምክንያት የሀገሩ መንግስት ይዞ ወደ ወይን ስጥል ወደ ተወለደበት ሀገር በህገወጥ መንገድ በመሸሽ ሌላ ወንጀል የፈጸመ ወንጀለኛ ግለሰብ ነው። ይህ ወደ ሆሳና እመጣለሁ እያለ ያለው አጭበርባሪ በካውንስሉ የተወገዘ እና በኢትዮጵያ ወንጌል አማኞች ዘንድ ተቀባይነት የሌለ ከመጽሐፍ ቅዱስ ውጭ የሆነ ስራ የሚሰራ ግለሰብ ነው። ከዚህ አጭበርባሪ ራሳችሁን ጠብቁ በማለት ነበረ መቀመጫውን ደቡብ አፍሪካ ያደረገው ታሪኩ ታምሬ ሀሳቡን ያሰፈረው። እጅግ አድርገን እናመሰግናለን። አሁንም ከሆሳና ሊንክ ጋር አብራችሁን ቆዩ። ወደ መረጃው ስናምራም በብዙ የተወደደው የሃዲኛ ዘማሪ የሆነው ዘማሪ በድሩ ኑርዬ በቅርቡ ድንቅ የሃዲኛ የቪዲዮ ክሊፕ በመስራት ለህዝብ ጆሮ በጥሩ ሁኔታ ማድረስ ችሏል። ይህ ተወዳጅ ዘማሪ ከሰራቸው ስራዎች መካከልም በብዙ ቅዱሳን ልብ የማይጠፋው ጠኖሞዮ የተሰኘ የሃዲኛ ክሊፕ አንደኛው ነው። የሚሉን ወደ ዘማሪ በድሩ ኑርዬ ስልክ መደወል ጀመርን። ሙሉ መረጃ በቀጣይ ከዘማሪ በድሩ ኑርዬ ጋር ያደረግነው የስልክ ቆይታ በቀጣይ እናስደምጣችኋለን። ሰላም ነው? እኔ በጣም ደህና ነኝ። እኔ በረከት እባላለሁ። ከሆሳና ነው ማናገር ና ፌስቡክ ፔጁ ላይ የመልእክትን አይቼ ነው ማለት ጠዋት አስደንጋጭ ነገር አይቼ እና በጣም ደንግጬ ነው። ምን አጋጠመ? ምን መንፈሳዊ ልጅ ነው ወይስ የስጋ ልጅ ነው? ኦኬ። በምን ማለት እንዴት ነው? በምን አደጋ ነው የሞተው? ሐኪም ቤት እያመላለስኩ ነበረ። ኦኬ። ሲወለድም ያው በተፈጥሮ የልብ ኬዝ አለበታሉ። ኦኬ። ቁረንበሳ እያመላለስኩ ነበረ። ኦኬ። እና ትላንትና ነው ያረፈው? ትላንትና ጠዋት አካባቢ። እግዚአብሔር እንግዲህ ያጽናና። እንግዲህ እኛም በምንችለው አቅም እንግዲህ ከጎንነን። እግዚአብሔር እንግዲህ ያጽናና ወንድሜ። አሜን አሜን። ተባረክልኝ። ደህና ሁን። እሺ። የተከበራችሁ የሆሳና ሊንክ ተመልካቾቻችን እስከ ፕሮግራሙ ማብቂያ አብሮነታችሁን ከኛ ጋር ስላደረጋችሁ ከልብ አድርገን እናመሰግናለን። ዘማሪ በድሩ ኑርዬ የተሰማንን ጥልቅ ሐዘን ለመግለጽ እንወዳለን። እግዚአብሔር ለአንተና ለቤተሰቦች መጽናናትን እንዲሰጥ እንመኛለን። እግዚአብሔር ከአንተ ጋር ይሁን። በርታ። እግዚአብሔር አሁንም መጽናናቱን ይስጥ። ተመልካቾቻችን ቀጣይ በሌላ ፕሮግራም እስከምንገናኝ ባላችሁበት ፈጣሪ ይጠብቃችሁ። ሰላም ሁኑ።
ሰላም ጤና ይስጥልኝ ኢትዮጵያውያን በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ እንደምን ሰንብታችኋል? ያላችሁት በእናንተው ምርጫ በሆነው በሆሳና ሊንክ ነው። ሆሳና ሊንክ ምርጫችን ነው።